ሊቃውንተ ጽዮን ልብሰ ተክህኗቸውን ለብሰው ለእኛ ቡራኬ ለመስጠት ለማስተማር ወደዚህ ወደ አውደ ምሕረቱ እየመጡ ይገኛሉና ሁላችንም በእልልታ በጭብጨባ እንቀበላቸው። አይሰማም ህዝበ ክርስቲያን? በእልልታ በጭብጨባ ተቀበሏቸው። አሜን። ሐውልት ይስተመደና ሊቃውንት ነቢ አንዴ ከዚህ መርሶ ዘመን ሐውልት ይስተመደና ነቢ አንዴ ሊቃውንተ ቤተ ክርስቲያን ወደዚህ ወደ አውደ ምሕረቱ እንድትመጡ እናሳስባለን። ወደ አውደ ምሕረቱ ህዝበ ክርስቲያን ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት በዚህ በመካከላችን እየተገኙ ያሉት በእልልታ በጭብጨባ እንቀበላቸው። ሊቃውንተ አክሱም ልብሰ ተክህኗቸውን ለብሰው በዚህ በመካከላችን እየመጡ ያሉትና በእልልታ በጭብጨባ እንቀበላቸው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዓን አበው ሊቃነ ጳጳሳት ሊቃውንተ አክሱም በዚህ በመካከላችን እየተገኙ ያሉትና ሁላችንም በእልልታ በጭብጨባ እንቀበላቸው። መንገዱን ክፍት እያደረግን በእልልታ በጭብጨባ እንቀበላቸው። ህዝበ ክርስቲያን በሰላምና በጤና ደረሳችሁ ያደረሰን የሚለው የእርሳ አድባራት ወገዳማት አክሱም ጽዮን ቤተክርስቲያን ሰበካ ጉባኤ በዓሉ የሰላም የፍቅር የአንድነት እንዲሆንልን እየተመኘ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ሊቃውንተ አክሱም በመካከላችን እያለፉ ያሉትና በእልልታ በጭብጨባ እንቀበላቸው። ህዝበ ክርስቲያን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቃነ ጳጳሳት ዘኢትዮጵያ በእልልታ በጭብጨባ እንቀበላቸው። ህዝበ ክርስቲያን ቅዱስ ሊቃውንተ አክሱም በመካከላችን ተገኝተዋልና በእልልታ በጭብጨባ እንቀበላቸው። ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዓን አበው ሊቃነ ጳጳሳት በመካከላችን እያለፉ ያሉት መንገዱን ክፍት እያደረጋቸው ቡራኬ እየተቀበልን በእልልታ በጭብጨባ እንቀበላቸው።
نبارك ناجل من علمتها اللي بار العلم ክርስቲያን መንገዱን ክፍት ክፍት እናደርገው እየተጋፋን ያለ ነው እዚህ ምድርኩ ጋር እየተጨናነቀን ያለ ነው ምድርኩን ሰፋ ሰፋ እናደርጋለን በፈጣሪ እና ጸጥታ አካላት የሚያስተናግዱ ወንድሞች ባካችሁ ተባበራችሁ እና የጸጥታ አካላት ተሐርቲ ይሁን